ኤርትራን ከእናት ኢትዮጵያ ጋር አንድ የማድረጉ ሂደት ለአፋሮቹ የራሳቸው ወገንን አንድ የማድረግ ጉዳይ ሆኖ ይታይ ነበር ማለት ይቻላል። በኋላ ላይ የሶማሌ ብሔረተኞች የራሳቸው በሆነው በጅቡቲ ግዛት ላይ በነበረው የይገባኛል ጥያቄ ለአፋሮቹ በኢትዮጵያዊ ማንነት ብሔረተኝነትን አሰልፏቸዋል ማለት ያስኬዳል። የኤርትራን መገንጠልን በተመለከተ በሶስት ሀገሮች መበታተናቸው ጋር አያይዘው ከራሳቸው የወደፊት መጻኢ ዕድል አንጻር የሚመለከቱ ወገኖች በአንድ በኩል ነጻይቱ ኤርትራ የሙስሊም አገር ትሆናለች ብለው የሚያስቡ የሙስሊም ራቢጣ ሙስሊም ሊግ ዝንባሌ የነበራቸውና በኋላ ላይ የኤርትራ ነፃ አውጪ ግንባር ኢኤልኤፍ አስተሳሰብ የማረካቸው አፋሮች እንደነበሩ መዘንጋት የለበትም። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ አሰብ ቀይ ባህርና ወደባችን በዚያን ጊዜ በሚል ርዕስ ዮሐንስ ተፈራ በ2011 ዓ.ም ካሳተመው መጽሐፍ ላይ ይሆናል። ሀሳቡ በሙሉ የደራሲው መሆኑን በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ስለሆነ ተከታታዮቻችን እንዲያውቁት ማድረግ አስፈላጊ ስለሆነ የምናቀርበው መሆኑንም በአክብሮት እንገልጻለን። ለአፋሮች በቀዳማዊ ኃይለ ሥላሴ ዘመን የነበረው ከአሰብ የ57 ኪሎ ሜትር የኤርትራ ጠቅላይ ግዛትና የወሎ ጠቅላይ ግዛት ድንበር እንዲሁም በደርግ ጊዜ የነበረው የአሰብ አስተዳደር የአሰብ ራስ ገዝና የአውሳ አውራጃ አከላለል ወይም የጅቡቲና የኢትዮጵያ ክልል ወዘተ በትዝብት የሚያዩት የፖለቲከኞች ተፍ ተፍ እንጂ በዕለታዊ ኑሯቸው ላይ ምንም አይነት ተጽዕኖ የሚያሳድር አልነበረም። ለአፋሮች ጅቡቲ፣ አሰብ ክልል ወይም አውሳ የሚለው የአበሾች ቢሮክራሲ እንጂ እነሱ ቁብ የሚሉት ነገርም አልነበረም። አንድ ጊዜ ከአሰብ ለስራ ጉዳይ ከተንቀሳቀሰ ቡድን ጋር ወደ ራሂታ ወረዳ ሄጄ ነበር። ራሂታ ደግሞ ከጅቡቲ ጋር በቅርብ የምትዋሰን ወረዳ ስለነበረች በዚያ ቆይታችን በጅቡቲ ክልል ውስጥ ከከተማዋ ብዙም ሳይርቅ አንድ ትልቅ ተራራ አለ። በዚያ ተራራ ላይ ሆኖ በሚያቀርብ መነጽር በባብ ኤል መንደብ ሰርጥ መርከቦች ሲተላለፉ ይታያል። ከዚህ ካደራችሁ ለምን አታዩትም ስለተባለ በጅቡቲ ክልል 15 ኪሎ ሜትር ያክል ነድተን ገብተን በዚያ ተራራ ላይ ሆነን እውነትም በባብ ኤል መንደብ መርከቦች በሚገርም ሁኔታ ወደ አውሮፓና ወደ እስያ አፍሪካ ሲርመሰመሱ በአቅራቢ መነጽር በማየትና በማድነቅ ቆይተን ተመለሰን። በመልስ ጉዟችን ላይ ትንሽ በእግር ለመጓዝ አስበን ስንጓዝ የአሰብ ወደብ የመርከብ አመራር ክፍል ባልደረባ የነበረውንና በኋላም ከአሰብ ወደ የመን ስንጓዝ በንጋት መርከብ ጎታች ጀልባ ላይ አብረን የነበርነውን አፋሩን አሊ አብዱልቃድርን ጭው ባለው በረሃ በእጁ ትንሽ ፌስታል ይዞ እኛ ወደምንመጣበት አቅጣጫ ሲጓዝ ተገናኘን። ከእኔ ጋር በደንብ ስለምንተዋወቅና የአንድ መስሪያ ቤት ባልደረቦች በመሆናችን ሰላምታ ከተለዋወጥን በኋላ ወዴት እየሄደ እንደሆነ ስጠይቀው ወደ ጅቡቲ እየሄደ እንደሆነ ነገረኝ። ለምን ስለው ለሕክምና አለኝ። እንዴ ጅቡቲ ከኛ ሀገር በሕክምና ትሻላለች ወይ ስለው አይ በሕክምና ጅቡቲ ከኛ በመሻሉ አይደለም፣ ነገር ግን ዋናው የአሰብ ሐኪም ለተሻለ ሕክምና ቢጽፍልኝ ወደ አዲስ አበባ ነው መሄድ ያለብኝ። እዛ ደግሞ ብርዱንም አልችለውም፣ በተጨማሪም ኑሮ ውድ ነው፣ ሆቴል ማረፍ አለብኝ። ጅቡቲ ግን አየሩም ተስማሚ ከመሆኑም በላይ ዘመድ ጋር በቀላሉ አርፌ ታክሜ መመለስ እችላለሁ። ስለዚህ ዶክተሩን አነጋግሬ አሁን ለመታከም ወደ ጅቡቲ እየሄድኩ ነው አለኝ። አንባቢው በዚህ ሰዓት በአይነ ህሊናው ከኢትዮጵያ ወደ ጅቡቲ የሚጓዘው ኢንተርናሽናል መንገደኛ እየሳለ ቢሆን ተሳስተዋል። አሊ አብዱልቃድር አሰብ ከተማ ውስጥ ከስራ ወደ ቤት ወይም ከከተማ ውስጥ በመዘዋወር ላይ ካለ ማንም ሰው የተለየ ዝግጅት ማለትም ልዩ ሻንጣ ወይም የተለዩ እቃዎችን አልያዘም። ልክ ከቤት ተነስቶ ጎረቤት ደርሶ የሚመለስ አይነት ሰው ነበር የሚመስለው። ይህም የሚያመለክተው ለአሊ አብዱልቃድር ጅቡቲ ሌላ አገር እንዳልሆነችና በመንገድ ላይ አንድ ሰው ጭው ባለ በረሃ ሲያቋርጥ ይደርስበታል ብሎ ደገኛው እንደሚያስበው መዓትና መከራ ሳይሆን ለአሊ አብዱልቃድር ይህ ከዕለታዊ ድርጊት ያልተለየ ተራ ነገር መሆኑን ነው። ፓስፖርት አለህ አልኩት። የምን ፓስፖርት አለኝ። የኢትዮጵያ ፓስፖርት፣ ከኢትዮጵያ ውጭ ለመጓዝ ብቁ የሚያደርግ ስለው
ፈገግ እያለ አፋር እኮ ነኝ፣ ጅቡቲ ሀገሬ ነው አለኝ። እሺ እዚያ ትቆያለህ አልኩት። ከኢትዮጵያ ውጭ ለመጓዝ አንዲት ትንሽ ፌስታል በእጁ ይዞ ጉዞ የጀመረው ሰው ሁኔታው በጣም እያስገረመኝ፣ ዘመድ ጋር ነዋ፣ ዘመድ ሞልቷል በማለት መለሰልኝ። ልክ ጎረቤት እንደሚሄድ ሰው ተሰናብቶኝ መንገዱን ቀጠለ። ለአሊ አብዱል ቃድር የጅቡቲ ሪፑብሊክ ሌላ የጎረቤት አገር ሳትሆን የሰፊው የአፋር ክልል አካል ብቻ ናት። በቶጆራም ሆነ በኦቦክ የቆመው የጅቡቲ ወታደር አሊ አብዱል ቃድርን እንደ ውጭ ሰው አያየውም። ወታደሩ አይነካው፣ አንተ ይለዋል። አሊ አብዱል ቃድር አኔና፣ እንዴት ነህ ይለዋል። ወታደሩ ማአና ሰላም ነው ብሎ ይመልሳል። ወታደሩ አቶ ነጋያ፣ አንተ ደህና ነህ? አሊ አብዱል ቃድርም ኡሩ ነጋ፣ ልጆች ደህና ናቸው? ወታደሩ ነጋ፣ ደህና ናቸው ይለውና ወሬያቸውን ሲጨርሱ አሊ አብዱል ቃድር ሙቡክ ብሎ ያልፋል። ደህና ሁን ማለት ነው። ካስፈለገም በምግብ ሰዓት ከደረሰ አብሮ ምሳውን ያለምንም ባይተዋርነት ስሜት አብሮት ይበላል። ለአፋሩ እንግዳው አፋር በልበ ሙሉነት ቤቱ መጥቶ በአብሮት ምሳውን መብላቱ ሳይሆን ቅር የሚያሰኘው ባይተዋርነት ተሰምቶት ቤቱን አልፎ ቢሄድና ምሳውን እሱ ባለበት አገር ሰው እንደሌለ ቆጥሮ ሳይበላ ቢቀር ወይም ሆቴል ሲበላ ቢያገኘው ነው። አፋሮች በጣም የተቀራረበ ማህበራዊ ኑሮ የሚኖሩ በመሆኑ ወደ አንድ ከተማ ሲሄዱ የአካባቢው ሰው የሆነ አፋር ካለ በቀጥታ በሙሉ ልብ እሱ ቤት ማረፍ እንዳለባቸው ያምናሉ። ምናልባትም ያ የእነሱ አካባቢ ሰው እያለ ሆቴል ቢይዙ ግን ያንን ሰው ያላከበሩና የናቁ አይነት ስሜት እንደሚሰማቸው ተሰሚነት ያላቸው አፋሮች ጠይቄ አረጋግጫለሁ። ከአሰብ ወደ አዲስ አበባ ወይም ወደ ውጭ ሀገር ለስራ ጉዳይ ወይም ለኮርስ ክትትል አብረን ተልከን የነበርን አፋሮች አብዛኞቹ ሆቴል ይዘው አይቼ አላውቅም። የሚያርፉት እንዳልኩት ከሌሎች አፋሮች ዘመዶቻቸው ጋር ነበር። በዚህ ላይ አበሻ ያገቡት አፋሮች ሁልጊዜም እንግዳ ተቀባይ መሆናቸው በትዳራቸውና በኢኮኖሚያቸው ላይ የሚያሳድረውን ተጽዕኖ መገመት ቢቻልም፣ በሌላ በኩል ደግሞ ጠንካራና በመደጋገፍ ላይ የተመሰረተ ባህል በመሆኑ ብዙም ጉዳት አልነበረውም። የኢኮኖሚ ጫናው በአብዛኛው እንግዳ ተቀባዩ ላይ ብቻ ሳይሆን እንግዳው ራሱ ሲመጣ በተለይ ከባህር ጠረፍ ከተሞች ማለትም ከጥዮ፣ ኢዲ፣ ጅቡቲ ወዘተ ሲመጡ ሩዝ፣ ዘይት ወይም ጥሬ ገንዘብ የመሳሰሉትን ነገሮች ይዘው ስለሚመጡ የመተጋገዝ ባህላቸውም የዳበረ ነው። አንድ ስሙን መጥቀስ የማያስፈልግ አፋር የመስሪያ ቤታችን ባልደረባ አንድ ጊዜ ወደ እኔ ቢሮ መጥቶ ችግሩን ካዋየኝ በኋላ መፍትሄ እንድፈልግለት ጠየቀኝ። ይህ ግለሰብ በወቅቱ ወደ 5 ልጆች እንዳሉት አስታውሳለሁ። አሰብ ሰቂር በሚባለው አካባቢ መዳረሻ ላይ አስፋልቱ ዳር የኪራይ ቤቶች አስተዳደር ድርጅት ኢካፍኮ በሚባለው ድርጅት አማካኝነት አሰርቶ ከሚያከራያቸው መኖሪያ ቤቶች ድርጅታችን የባህር ትራንስፖርት ባለስልጣን ለሰራተኞች ተከራይቶት በነበረው ቤት የመኖር እድል አግኝቶ ይኖር ነበር። ችግሩ ቤቱ ቀጥታ መንገድ ላይ እና ታክሲ ማቆሚያ ቦታ ላይ ስለሆነ ማንኛውም በዚያ የሚያልፍ አፋር የእሱ ቤት መሆኑን ካወቀ ቤት ሳይገባ አያልፍም። ስለዚህ ሙሉ ቀን መንገደኛውን ሰላምታ በመስጠትና ማስተናገድ እሱና ባለቤቱን ከሚችሉት በላይ ሆኖ ስላደከማቸው በቅርብ ወደ ተሰሩት የመስሪያ ቤታችን መኖሪያ ቤቶች እንዲዛወር እንድረዳው ነበር የመጣው። የጠየቀውን ጥያቄም አስፈጽሜለት ሰባተኛ መኖሪያ ተብሎ ወደሚጠራው የመኖሪያ ቤት ክልል እንደተዛወረ አስታውሳለሁ። የአሰብ ክልል አፋርና የአሳይታ ወይም የገዋኔ ክፍል አፋር ምንም አይነት በመካከሉ የሚለየው እንደ ወለየውና ጎጃሜ እንኳን ያክል የሆነ በመካከሉ የጎላ የማህበራዊም ሆነ ሌላ ቀበሌኛ ልዩነት አልነበረው። የሚገርመው እንደ ክልሉ በረሃነትና የመገናኛ አለመኖር በጭራሽ በቋንቋና በአመለካከት ከፍተኛ ልዩነት መኖር ሲገባው፣ በአፋሮች መካከል ግን ይሄ አለመኖሩ በጣም የሚገርም ነገር ነው። ለምሳሌ አሁን በምኖርበት በኖርዌይ ውስጥ በአገሪቱ ተራራማነትና ወጣ ገባነት እንዲሁም በአብዛኛው በኃይለኛ ክረምት የአየር ጸባይ ምክንያት የህዝቡ ግንኙነት በቀበሌ ደረጃ የተገደበ በመሆኑ 100 ኪሎ ሜትር ባልሞላ ርቀት ውስጥ በሚገኙ ህዝቦች መካከል ከፍተኛ የሆነ የአነጋገር ዘዬ፣ የባህልና የአለባበስ ልዩነት ይታያል። በአፋሮች መካከል ግን መጠነኛ የአነጋገር ዘዬ እንጂ ያን ያክል የተጋነነ ልዩነት በጭራሽ ጎልቶ አይታይም። በቅርቡ የአፋር የግጦሽ ህብረት የተሰኘ ድርጅት መቋቋሙን አየሁ። ዋና መስሪያ ቤቱ አሳይታ ይላል፣ የፕሮጀክቱ ክልል አፋር ክልል ይላል። ምናልባት ለተቀረው የኢትዮጵያ ህዝብ የአፋር ክልል አሁን ባለው የክልል አደረጃጀት ፖሊሲ መሰረት የሚታወቀው ሊሆን ቢችልም
እርግጠኛ ነኝ ለአፋሮች ግን አፋር ያለበት ሁሉ ክልላቸው ነው። ልክ እንደ ኩርዶች። ኩርዶች የሚገኙባቸው አራት ሀገሮች ማለትም ቱርክ፣ ኢራቅ፣ ሶሪያ፣ ኢራን የየሀገሮቻቸውን ኩርዶች በግዛታቸው ክልል ውስጥ ወስነው ለማስቀመጥ ቢፈልጉም የኩርዶች ልብ ግን በአራት ሀገር ከተከፈለው ህዝባቸው ጋር እንጂ የፖለቲካ መሪዎቹ እንዲሆኑና እንዲያምኑት ከሚፈልጓቸው ሁኔታ ጋር አይደለም። የኩርዶች ህልምና ተስፋ በአራቱም ሀገሮች የተበተኑትን ኩርዶች አንድ ያደረገች ኩርዲስታን የተባለች ሪፐብሊክ መሆኑን በግልጽ የታወቀ ነው። አፋሮች በሶስቱም ሀገሮች የተበተነውን ህዝባቸውን አሰባስበው አንድ የአፋር ሪፐብሊክ ይመሰርታሉ ብዬ ማሟረት ግን አልፈልግም። ታሪካቸውን ከኢትዮጵያዊነት ጋር የተያያዘ ነውና። አፋሮች አደረጃጀታቸው በጎሳዊ ስርዓት ነው። ይህ ጎሳዊ አደረጃጀት ደግሞ ድንበር ዘለል ነው ይላል ሐሰን ዑመር አብደላ በወቅቱ ታዋቂና ዝነኛ በነበረችው የጦቢያ መጽሔት ላይ ያቀርባቸው ከነበሩት መጣጥፎች በህዳር 1991 እትም ላይ። በመቀጠልም ለአፋሩ አለኝታውና የማንነቱ መገለጫ የአንድ ጎሳ አባልነቱ ነው። በትግራይ፣ በሐረር፣ በወሎ፣ በኤርትራና በጅቡቲ ተበትኖ የሚኖረው የአፋር ተወላጅ በእነዚህ ሁለት ክልሎች ተንሰራፍቶ ከተሰራጩት ጎሳዎች የአንዱ አባል ነው። ከጎሳው ጋር ያለው ቁርኝት የላቀ ነው በማለት ገልጾት ነበረ ጦቢያ ህዳር 1991 እትም። አፋር በአንድ የበላይ ባላባትና በንዑሳን ባላባቶች ይተዳደራል። በጠቅላላው ከስድስት እስከ ሰባት ርዕሰ ባላባቶች ቺፍ ትራይብ ሊደርስ አገር ሲሆን በጅቡቲ በኢትዮጵያና በኤርትራ ውስጥ ይገኛል። የአፋር መሬት የዳህላቅ ደሴቶችን ይጨምራል። ይህ ጎሳ የሚኖርበት አካባቢ በረሃ ከመሆኑ ሌላ የኢትዮጵያ መውጫና መግቢያ ስለሆነ የኢትዮጵያን ለማጥቃት የፈለገ ሁሉ ከምጽዋ አንስቶ መጀመሪያ የሚያጠቃው የአፋርን መሬት ነው። በዚሁ ምክንያት ርዕሰ ባላባቶቹም ጠንካራና በህዝባቸው የሚደገፉ ስለሆነ የሚመጣውን ሁሉ ሲከላከሉ የኖሩ ጀግና ጎሳ ናቸው። ብርሃነ ስላሴ 1996 ገጽ 53። የአፋር ህዝብ ከኤርትራና ከኢትዮጵያ ጋር የተያያዘ ነው። በቆላውም በምስራቁም ክፍለ ሀገር በአፋር በጥልጣል በሳሆና በአሳውርታ መካከል የዘር የባህል የቋንቋ ጠንካራ ግንኙነት እንዳለ ግልጽ ነው። ገብረ ስላሴ 2007 ዓ.ም ካሳተመው ገጽ 77። በነገራችን ላይ አፋርና ጥልጣል በተለምዶ የተለያዩ ጎሳዎች እንደሆኑ ተደርጎ የሚወሰድ ቢሆንም ዮሴፍ ያስን ጥልጣሌ አፋር ሌላው ስሙ መሆኑን ይጠቁማል። ዮሴፍ ያስን በ2014 ካሳተመው ገጽ 27 ላይ። የአፋር ክልል የስፍራው አቀማመጥ። የአፋር ክልል በሰሜን ምስራቅ የኢትዮጵያ ክፍል ይገኛል። በሰሜን ምስራቅ ከኤርትራ፣ በሰሜን ምዕራብ ከትግራይ ክልል፣ በደቡብ ምዕራብ ከአማራ ክልል፣ በደቡብ ከኦሮሚያ ክልል፣ በደቡብ ምስራቅ ከሶማሌ ክልል፣ በምስራቅ ከጅቡቲ ጋር ይዋሰናል። አንድ ታዋቂ የአፋር ብሔረሰብ ልሂቅ ጋር ባደረግኩት ውይይት ስለ አፋሮች ጥንተ ታሪክ አመጣጥ ያላቸውን ሀሳብ እንዲህ ሲሉ አካፍለውኛል። እንደ አፋሮቹ ትውፊት የአፋሮች ጥንተ ታሪክና መነሻ ከአረብ አገር ከነቢዩ መሐመድ ዘር ከቁረሻ ጎሳ መሆኑን ከቁሬሽ ጎሳ መጣን ባዮች ይበዛሉ። ማለትም ማን ቢወልድ ማን ብለው ቆጥረው ሁሉም አፋሮች፣ ሁሉም ጎሳዎች ከአንድ ቅድመ አያት እንደመጡ ያምናሉ ማለት ይቻላል። አፋሮች በሁለት የሚከፈሉ ሲሆን እነዚህም ፈልሰው ማለትም ከሌላ ስፍራ የመጡ የሚቲ መጤ ማለት ነው፣ ወይም እዚያው ቦታ ላይ የነበሩ ሱጌቲ ይባላሉ። ሱጌቲዎች ዛሬ በቁጥር ውሁዳን ወይም አናሳ ናቸው። በርካታዎቹ ጎሳዎች ስማቸው አለ እንጂ በተግባር የሉም ሊያስብል የሚችል ደረጃ ላይ ናቸው። ሁሉም ከዚህ ቦታ መጣን ብለው እንደ መነሻ መሰረታቸውን ከዚህ ነው ብለው የሚጠቅሱ አሉ። የአፋር ሕዝብ ኢትዮጵያዊነት ከየት ይጀምራል ብዬ ለጠየቅኳቸውም የተጻፈ ታሪክን አስመልክቶ ምናልባት በዘጠነኛው ምዕት ዓመት ጀምሮ ምስራቅና ሰሜን ምስራቅ አካባቢ በተቋቋሙት ከደጋው ክርስቲያን ክፍል ሲዋጉ በነበሩት የሙስሊም ኤሚሬቶች ውስጥ አፋሮች በመሪነትና በእግረኛ ወታደርነትም ጭምር እንደነበሩ ነው የምንመለከተው ብለውኛል። በተጨማሪም በሶስት ሀገሮች ውስጥ የተበተነው የአፋር ህዝብ ልዩነትና አንድነት በተመለከተ ለጠየቅኳቸው ጥያቄ አፋሮች በመካከላቸው የተፈጠሩትን ድንበሮች በተመለከተ ቆይተው ነው ያወቁት ማለት ይቻላል። ዛሬም እውቅና አይሰጡትም። በቋንቋ በአመጋገብ ብቻ ሳይሆን በሁሉም የአኗኗር ዘይቤዎቻቸው ይገለጻል። በሶስቱም ሀገሮች የአንድ አያት ልጅነትና የአንድ ጎሳ አባልነቱ ያስተባብራቸዋል። እዚያ ማዶ የስጋ ዘመድ እንዳላቸው ይገነዘባሉ። ከጎሳ አባልነት ጋር የሚሄዱ አስተባባሪ ዝምድናዎች ሁሉ
በአንድነት ይገምዷቸዋል። ያን ያክል ልዩነት ባይኖርም አለ ከተባለ የቋንቋ ዘዬ ልዩነት ሲሆን፣ ይኸውም ቅኝ ገዢዎቹና ጎረባች ህዝቦች የሚጫኑባቸውና ያዋሰዋቸው ብሂሎች ይሆናሉ ብዬ ገምታለሁ። በአፋር ህዝብ ውስጥ በጣም ብዙ የተለያዩ ጎሳዎች አሉ። በበርካታ መገለጫዎች ማለትም በሜጤና በፈለሱ በአያት ቆጠራ ወዘተ ይለያያል ብለውኛል። እስልምናን በተመለከተ ደግሞ ከአረብ አገር የፈለሱት ለአፋር ህዝብ እስልምናን ከዚያው ከምንጩ ይዘን መጣን ሲሉ ይሰማሉ። ነባሮቹ ግን እንደ ሌሎቹ አፍሪካውያን ወገኖቻቸው በመጤዎቹ አማካይነት እስልምና እንደተቀበሉ ያምናሉ። ሃይማኖትን የመተግበሩ ጉዳይ ከቦታ ቦታ ይለያያል። ከባህር ጠረፍ እስከ ውስጥ በተገባ ቁጥር መተግበሩ እየላላ ይመጣል ማለቱ የሚያስኬድ ይመስላል ብለዋል። የአፋር ህዝብን ኢትዮጵያዊነት በተመለከተ ደግሞ ከባህር ማዶ ከመጡ ወራሪዎች ጋር የጂኦግራፊያዊ አቀማመጣቸው ራሱ ፊት ለፊት ያጋፍጣቸዋል። ይህም ማለት አገሪቱ ከውጭ የምትገናኝበት ቀጠና ላይ መገኘታቸው በራሱ እንደተደረጉት ጦርነቶችና ብዛት ተደጋጋሚነት የጦርነቱ ጀግኖች በአፋር ምድር ላይ ስማቸው እየተጠራ ባይተረክም ችግር በተነሳ ጊዜ ሊያልፉት የማይችሉትና በግዴታ ተጎትተው የሚገቡበትን ሁኔታ ይፈጥራል ማለት ነው በማለት መልሰውልኛል። ለምሳሌ ግራኝ አህመድ ተደጋጋሚ ጥቃት ደርሶበት ሲዳከም ተጨማሪ መሳሪያ ለማግኘት የተጠቀምበት ምስጢራዊ መንገድን አስመልክቶ ተክለ ጻድቅ መኩሪያ በግራኝ አህመድ ወረራ መጽሐፋቸው እንደገለጹት ከዞብል በበረሃው በደንከል በኩል አድርጎ ወደ ዘቢድ ጋባሻ ተልኮ ጦር ያስመጣው በምስጢር መሆኑን ባለፈው ተመልክቷል። የፖርቱጋልና የክርስቲያኑ የኢትዮጵያ ሰውም በዚህ በረሃማና በማያውቀው በደንከል በኩል አልፎ ነገሩን በስለላ ሊደርስበት አይችልም። የደንከል ህዝብም እንኳን ሃይማኖት ተጨምሮ እንደዚሁም ቢሆን በአሁኑ ጊዜ ገዥነቱ ከ15 ዓመታት ጀምሮ ለጸናው ለግራኝ ታማኝና ታዛዥ መሆን አለበት። ተክለ ጻድቅ መኩሪያ ገጽ 1974 ገጽ 667። የተክለ ጻድቅ መኩሪያን በአባባል እንደተረዳሁት አህመድ ግራኝ በኃይለኛና በድል አድራጊነት እስከ ሰሜን ኢትዮጵያ በዘለቀበት በዚህ ወቅት አፋሮች እሱን ከመደገፍ ሌላ አማራጭ በፊታቸው ሊኖር አይችልም ነበር ማለታቸው ይመስለኛል። ይህም ደግሞ እንደ ሌሎቹ የኢትዮጵያ የግዛት ክልሎች ይህን ከጂኦግራፊ አቀማመጥ የተነሳ የግንባር መጋፈጥና የሀገር ድንበር መከላከል ጋር ተደምሮ ሁልጊዜም አፋሮችን ሲታገላቸው እንደሚኖር በግልጽ የሚታይ መሆኑን ያመለክታል። ሱልጣን አሪሚራ ሀንፍሬ በ1912 ዓ ም ተወልደው ሚያዝያ 17 ቀን 2003 ዓ ም አረፉ። ሱልጣኑና ግዛታቸው በኢትዮጵያዊነት ላይ የነበረውና አሁንም ልጆቻቸውና ተከታዮቻቸው ሁሉ በኢትዮጵያ የግዛት አንድነትና እነሱም የዚህ ግዛት ዜጋ በመሆናቸው ላይ ምንም አይነት ጥያቄ አንስተው አያውቁም። የአፋር ህዝብ ሱልጣኖች ይተዳደር የነበረ ሲሆን እነዚህም ሱልጣኖች አቅምና ጉልበት ሲያገኙ ከደገኞቹ አጼዎች ቁጥጥር ውጭ የገዙበት፣ በሌላም በኩል ደግሞ በምስራቅ ከተነሱ እስላማዊ ኃይላት ጋር አብረው የቆሙባቸው በርካታ ጊዜያቶች ቢኖሩም ከኢትዮጵያ አንድነት ውጭ የኖሩበት የተመዘገበ የታሪክ ወቅት አልነበረም ቢባል ማጋነን አይሆንም። ሱልጣን አሊ ሚራ ሀንፍሬ በ300 ዓመታት ታሪክ ውስጥ 13ኛው የአፋር ባህላዊ መሪ መሆናቸውን የውጭ ደራሲዎች ጽፈዋል። ፋንታውን እንግዳ በ2000 ዓ.ም ከጻፈው ገጽ 392። ኤርትራን ከእናት ኢትዮጵያ ጋር አንድ የማድረጉ ሂደት ለአፋሮቹ የራሳቸው ወገንን አንድ የማድረግ ጉዳይ ሆኖ ይታይ ነበር ማለት ይቻላል። በኋላ ላይ የሶማሌ ብሔረተኞች የራሳቸው በሆነው በጅቡቲ ግዛት ላይ በነበረው የይገባኛል ጥያቄ ለአፋሮቹ በኢትዮጵያዊ ማንነት ብሔረተኝነትን አሰልፏቸዋል ማለት ያስኬዳል። የኤርትራን መገንጠልን በተመለከተ በሶስት ሀገሮች መበታተናቸው ጋር አያይዘው ከራሳቸው የወደፊት መጻኢ ዕድል አንጻር የሚመለከቱ ወገኖች በአንድ በኩል ነጻይቱ ኤርትራ የሙስሊም አገር ትሆናለች ብለው የሚያስቡ የሙስሊም ራቢጣ ሙስሊም ሊግ ዝንባሌ የነበራቸውና በኋላ ላይ የኤርትራ ነፃ አውጪ ግንባር ኢኤልኤፍ አስተሳሰብ የማረካቸው አፋሮች እንደነበሩ መዘንጋት የለበትም። በመሆኑም እነዚህን የመሳሰሉት ጉዳዮች ተደማምረው በአመዛኙ አፋሮች የኢትዮጵያ ብሔረተኞች እንዳደረጋቸው ይታመናል። በዕድሜ የካቲት 66 አብዮት ለአፋር ህዝብ መብት ለመታገል ተዘጋጅተውና ተደራጅተው የነበሩት ወጣቶች ከኢትዮጵያ የመገንጠል ተልእኮ ይዞ የተነሳውን ጀብሃ በንቃት ታግለው ከክልላቸው እንዳከሰሙት ይታወሳል። በኤርትራ ፌዴሬሽን ወቅትም ሆነ ከዚያ በፊት
ኢትዮጵያ ወይም ሞት በሚባለው እንቅስቃሴ ውስጥ ተሳታፊ የነበሩ የአፋር ወጣቶችና አዛውንቶች እንደነበሩ ይታወቃል። እኔም በአካል አግኝቼ አነጋግሬያቸዋለሁ። ለምሳሌ በእኛ ዘመን የዚህ ንቅናቄ ስም ሲነሳ መረሳት የሌለባቸው ቀኛዝማች ሀቢብ ኢድሪስ ናቸው። እኒህ ሰው በወጣትነታቸው በምጽዋና አስመራ ከተሞች ኢትዮጵያ ወይም ሞት ብለው ከሚታገሉ ወጣቶች ጋር ስላደረጉት ጸረ ኢጣሊያ ተጋድሎ አውርተው አይጠግቡም። አሰብ ወደብ ውስጥ የመርከቡ መጠጊያ ደቡብና ሰሜን ጄቲ ተብሎ በሁለት ስለሚከፈልና እሳቸው በሰሜን ጄቲ እኔ በደቡብ ጄቲ እንሰራ በነበርንበት ጊዜ በመተላለፊያ መንገድ ላይ ለተወሰነ ጊዜ ደቂቃ ካገኙኝ ስለ ሀገር ፍቅር፣ ስለ ሀገር አንድነትና ስላደረጉት ተጋድሎ ሳያነሱልኝ ያለፉበት ጊዜን አላስታውስም። ቀኛዝማች ሀቢብ በተለይ በእኔ ውስጥ የመሪነት የአስተባባሪነትና የአገር ፍቅር ስሜትን ስለሚያዩ ይመስለኛል እንጂ ካገኘሁት ሰው ሁሉ ጋር ይህንን ጉዳይ እያነሱ በጊዜው የሚናገሩ አይመስለኝም። በተለይ በወደቡ ውስጥ በሚደረጉ የእራት ግብዣዎች ላይ በአብዛኛው በመሪነት ስፍራ ስለምገኝ ቀኛዝማች ሁሌም አስቀድመው ያለውበት ድረስ መጥተው 5 ደቂቃ እንዲናገሩ ፕሮግራም እንዲይዝላቸው ይጠይቁኛል። የሚናገሩት ሁሌም በአስተርጓሚ ሲሆን የእሳቸው 5 ደቂቃ በትንሹ 15 ደቂቃ ነው። የሁል ጊዜ መነጋገሪ ነጥባቸው ደግሞ የማይቀየር ኢትዮጵያ ወይም ሞት ስለሚለው ጽንሰ ሀሳብና በወጣትነት ዘመን የእሳቸውን ትውልድ ለኢትዮጵያ አንድነት ስላደረገው ተጋድሎ ነበር። አም ሀቢብ በአፋር በአሰብ ክልል ታላላቆቹን አም አባባ፣ አሚ አጎቴ ብሎ መጥራት የተለመደ ነው። አሁን ኤርትራ ሌላ አገር ከሆነች በኋላ ወደ ጢዮ ተመልሰው የተወሰነ ቆይታ ካደረጉ በኋላ ለጥቂት ጊዜ ወደ አሰብ ተመልሰው በአሰብ ከተማ ህይወታቸው ማለፉን ሰምቻለሁ። ቀኛዝማች ሀቢብ እንድሪስ አንድ ጊዜ የነገሩኝና የማይረሳ ቢኖር አስመራ የፋሽስት ጣሊያን ፓርቲና ደጋፊዎቹ ፕሮ ኢታሊያ ፓርቲ በየግድግዳዎችና በሚታዩ ስፍራዎች ላይ የኢጣሊያን ባንዲራ በቀለም ስዕል እየሰሩ በጉልህ እንዲታይና የኢጣሊያ ነገር ወደ ሰው ልብ እንዲገባ ለማድረግ ሲሞክሩ፣ እኛ ወጣቶች ደግሞ ቢጫ ቀለም አዘጋጅተን ሌሊቱን በዘመቻ ወጥተን የኢትዮጵያ ባንዲራ ነጩን ማለትም መካከለኛውን ወደ ቢጫነት ስንቀይረው አረንጓዴ፣ ነጭ፣ ቀይ የነበረው የኢጣሊያ ባንዲራ ወዲያውኑ አረንጓዴ፣ ቢጫ፣ ቀይ ሆኖ ወደ ኢትዮጵያ ሰንደቅ ዓላማነት ይቀየራል ያሉኝን አይረሳኝም። በደርግ የመጨረሻ ዘመን በተደረገው የብሔራዊ ሸንጎ ስብሰባ ላይ ኮሎኔል መንግስቱ ያው በዕለቱ ፕሬዚዳንቱ በአደባባይ የተበሳጩበት መጽሐፋቸው ላይ እንደዛ ቀን ተዋርጄ አላውቅም ያሉበት ጊዜ ይመስለኛል። በደርግ የመጨረሻ ዘመን በተደረገው የብሔራዊ ሸንጎ ስብሰባ ላይ ኮሎኔል መንግስቱ ለንግግር ሲጋብዟቸው ቀኛዝማች ያሲን ብለው ነበር የጠሯቸው። ያው በዕለቱ ፕሬዚዳንቱ በአደባባይ የተበሳጩበት በመጽሐፋቸው ላይ እንደዛ ቀን ተዋርጄ አላውቅም ያሉበት ጊዜ ይመስለኛል። ይሁንና ኮሎኔል መንግስቱ በሀሳባቸው አፋሩን ቀኛዝማች ሀቢብን ሲመለከቱ እነ ኮማንደር ሙሳ ያሲንን፣ ሻለቃ መሐመድ ያሲንና እዚያ አጠገባቸው የነበረውን ዩሱፍ ያሲንን በማሰብ አእምሯቸው ወደፊት አውራሪ ያሲን ቤተሰብ ቢሄድ አይፈረድባቸውም። ለእኛ ለማንኛውም ቀኛዝማች ሀቢብ ኢድሪስ በዚህ በመጨረሻ የደርግ ብሔራዊ ሸንጎ ውስጥ እንኳን ሳይቀር መልእክታቸው አንድ ነበር፤ ኢትዮጵያ ወይንም ሞት። ደንከል፣ አዳልና አፋር የሚሉትን ስያሜዎች አስመልክቶ አንካላ በበይሉል ባህረ ጠረፍ አካባቢ የነበሩና እጅግ ጥንታዊ የሆነ ባህር አቋራጭ ጎሳ የሚጠራበት ስም ነው። አረቦቹ የዚህን ጎሳ ስም ወስደው ለመላው አፋር ሕዝብ እንደሰጡት ይታወቃል። ይሁንና በአሁኑ ወቅት አፋሮች ደንከል የሚለውን ለአገርና ለስፍራ ስምነት ባይጠሉትም ለሕዝብ ስያሜ መዋሉን ግን አይቀበሉትም፣ አይወዱትም ማለት ይሻላል። አዳል የሚለው ስያሜ የአፋሮች በታሪክ የነበረ የኤሜሬት ስም ነው የሚሉ አሉ። በሌላ በኩል የአንድ ጎሳ ስም ነበረ የሚሉም አሉ። አፋር ህዝቡ ማለት አፋርኛ ቋንቋ ተናጋሪ ራሱን በራሱ የሚጠራበት አጠራር ነው። በአጠቃላይ ዳል፣ አዳሊ፣ አዳሊ፣ ጥልጣል የሚሉት በአፋሮች ጎረቤቶች ማለትም በአማራዎች፣ በኦሮሞችና በሶማሌዎች የተሰጣቸው ስም ነው። ይህ ስያሜ በአፋርኛ አዷሊ ነጯሊ ከሚለው ጋር ይቀራረባል። በሶስቱ ሀገሮች ማለትም በኢትዮጵያ፣ በኤርትራና በጅቡቲ ተበትኖ የሚገኘውን የአፋር ህዝብ አንድ ለማድረግ የሚደረገው ጥረት ምን ያክል ነው ለሚለው በአሁኑ ወቅት በሶስት ሀገሮች ተበታትኖ የሚገኘውን የአፋር ህዝብ አንድ ለማድረግ ወይንም ለማዋሃድ በተግባር ላይ ያለ ወይም በግልጽ የሚታይ እንቅስቃሴ የለም። ነገር ግን ሶስቱ ሀገሮች አንድ ሀገር ሲሆኑ እኛም አንድ እንሆናለን የሚለውን ሀሳብ በእጅጉ የሚያቀነቅኑ በርካታ ታሳቢ ሀሳቦችም መኖራቸው
እንደተጠበቀ ሆኖ ማለት ነው። ስለ አፋር ስልጣኖች በተመለከተ በቅርብ ዘመን በአፋሮቹ ምድር እስከ 7 የሚደርሱ ስልጣኖች አሉ ይባላል። በታሪክ የሚታወቁት ግን በአሁኑ ወቅት የሌሉ ስልጣኔቶችም አሉ። ካቀፉት ህዝብ ብዛትም ሆነ ከሚያስተዳድሩት የሰው ብዛት አንጻር ሲታይ አብዛኛው አፋር ህዝብ የሚኖረው ከዚህ ውጭ ባሉ ራሳቸውን በቻሉ ጎሳ መሪዎች የሚተዳደሩ የጎሳ መሪ ባላባቶች ነው። እነዚህም መሪዎች መካበንቱ ወይም በአንዳንድ ቦታዎች ደግሞ ሬዳንቱ በማለት ይጠራሉ። በሌላ በኩል አፋር ላይ የአፍሪካ ባህላዊ ህጎች ተብለው ከተጠኑ አንዱ የዙሉ ሁለተኛው የአፋር ህግ ነው። 5 ኮድ አለው። ችግር ለመፍታት የተሰየመ ሸንጎ ደግሞ መሮ ወይም ጀምዓ በመባል ይጠራል። አፋሮች የዚህ መሮ ወይም ጀምዓ ውሳኔ ያከብራሉ። የቅጣት፣ የይግባኝ፣ የካሳና የዋስ መብትና ግዴታን የመሳሰሉት በርካታ ዝርዝር ባህላዊ ህጎች አሉት። የይግባኝና የቅጣት አፈጻጸም ህጎቹ የሚገርሙ ናቸው። ለአይን፣ ለጆሮ፣ ለደም መብሰስ፣ ለህይወት ማለፍና ለመሳሰሉት ዝርዝር ባህላዊ ህጎች አሉት። እነዚህን በአንድ ቦታ ሰፍሮ ለዘመናት ስልጣኔን ያካበተ ህብረተሰብ እንጂ በአርብቶ አደርነት ከቦታ ቦታ ግጦሽ ፍለጋ እየተንቀሳቀሰ የሚኖር ህብረተሰብ እንዴት አበለጸጋቸው፣ እንዴት ሳዳበራቸው እስከሚያስብል ድረስ የሚገርሙ ዝርዝር ጉዳዮችን የሚያቅፍ ባህላዊ የህግ ስርዓት አላቸው።